ማንኛውም ሰው ለሰራው ስራ አድናቆትና ምስጋና ሲያገኝ መብረታት ተሰኝ ያገኛል። ጭራሽ ምስጋና ወረቀትና ሽልማት ሲሆን ደግሞ አስቡት። በቀን 5 ቪዲዮ ካለቀኩ ነው የምትሉት። YouTube ለኮንተንት ክሬተሮቹ ምስጋናና አድናቆትን በYouTube Play በተን መልክ ይገልጻል። የሰብስክራይበር ቁጥራቹም እየበዛ በመጣ ቁጥር ሽልማቱን በዛው ልክ ይጨምራል። ስለዚህም ብዙና የተለያየ ምናልባትም ከዛሬ በፊት ሰምታችኋቸው የማታውቋቸው YouTube ሽልማቶች አሉ። ይሄንንም በዛሬው ቪዲዮ የምናይ ይሆናል። ከመጀመራችን በፊት ግን ለዚህ ቻናል አዲስ ከሆናችሁ Subscribe ማድረጋችሁን አትርሱ። በተረፈ እንጀምር። የመጀመሪያው ሲልቨር ክሬተር አዋርድ ሲሆን ማንኛውም ሰብስክራይበሩ 100,000 የሞላ ቻናል የሚያገኘው ነው። ልክ 100,000 ሰብስክራይበር ሲደርሱ YouTube ይሄንን ፕሌይ በተን ይልክላቸዋል። በኢትዮጵያ ውስጥም ብዙ ዩቲዩበሮች ይሄንን ሽልማት አግኝተዋል። በጣም አስደሳች ከሚባሉ ጊዜያት አንዱ ይመስለኛል። ምክንያቱም YouTubeን ከመሰለ ትልቅ ካምፓኒ የምስጋና አስጦታ ማግኘት ቀላል አይደለም። ሁለተኛው ደግሞ ጎልደን ክሬተር አዋርድ ይባላል። ይሄም 1 ሚሊዮን ሰብስክራይበር ሲደርሱ ከYouTube የሚበረከትላችሁ ነው። ነገር ግን ከወርቅ የተሰራ መስሏችሁ ከሆነ ተሳስታችኋል። የሚሰራው አንጸባራቂ ወርቅ ከሚመስል ግብአት ነው። ስለዚህም ብዙ ሰዎች ይሸወዳሉ። ሶስተኛው ፕሌይ በተን ዳይመንድ ክሬተር አዋርድ ሲሆን ይሄም አንድ ቻናል 10 ሚሊዮን ሰብስክራይበር ሲሞላ የሚያገኘው ነው። እነሱን ለመናገር ከጥቂት ሰዎች በቀር ብዙ ሰዎች ይሄንን ፕሌይ በተን አያገኙትም። ምክንያቱም 10 ሚሊዮን ሰብስክራይበርስ መድረስ እጅግ በጣም ከባድ ነው። ይሁንና ግን ፍጹም አይደለም። በትጋት በመስራትና በትግስት የማይሆን ነገር የለም። በነገራችን ላይ እስከዛሬ ድረስ YouTube ላይ 10 ሚሊዮን የደረሱ ቻናሎች 1500 አይሞሉ። ስለዚህም ብዙ ጊዜ ይሄንን ፕሌይ በተን የሚያገኙ ዩቲዩበሮችን መመልከት አንችልም። አራተኛው የዩቲዩብ ፕሌይ በተን ደግሞ ሩቢ ፕሌይ በተን ይባላል። ይሄንንም 50 ሚሊዮን ሰብስክራይበርስ አቺቭ ያደረገ ቻናል የሚያገኘው ነው። ለመጀመሪያ ጊዜ ይሄንን ፕሌይ በተን ያገኘው ታዋቂ ዩቲዩበር ፒዩዲፓይ ሲሆን ይህም የሆነው ዲሰምበር 18 2016 ላይ ነበር። ይህንን ፕሌይ በተን ለየት የሚያደርገው ኦፊሻል በሆነ መልኩ ይህንን ፕሌይ በተን በሚያገኘው ቻናል ሎጎ መሰራቱ ነው። በአለማችን ላይም 50 የማይሞሉ ቻናሎች ናቸው ይህንን ማይልስቶን መድረስ የቻሉት። አምስተኛው እና እስከዛሬ ድረስ የመጨረሻው የዩቲዩብ ክሬተር አዋርድ ደግሞ ሬድ ዳይመንድ ክሬተር አዋርድ በመባል ይታወቃል። ሴፕቴምበር 6 2019 ለመጀመሪያ ጊዜ ተሰራ። ለመጀመሪያ ጊዜም ለዓለም የታየው ትዊተር ላይ ሲሆን ይህም የሆነው በራሱ የዩቲዩብ ኦፊሻል የትዊተር አካውንት ነው። በአለማችን ላይም 700 ሚሊዮን በላይ ሰብስክራይበሮች ያላቸው ቻናሎች አሉ። ያ ጋይስ እነዚህን ሽልማቶች ለማግኘት በርትተን መስራት ይኖርብናል። በእርግጥ ኢትዮጵያ ውስጥ እስከዛሬ ድረስ የተለመደው 100,000ና 1 ሚሊዮን ነው። እሱንም 1 ሚሊዮን ሰብስክራይበርስ የደረሱ ቻናሎች በጣት የሚቆጠሩ ናቸው። ከኢትዮጵያ ግን 10 ሚሊዮን ሰብስክራይበርስ ቀድሞ ማን የሚገባ ይመስላችኋል? ሆፕ ኢንተርቴንመንት ወይስ እኔ? ኮመንት ሴክሽን ላይ ነገሩ። እኔ ቻናል ላይ ደግሞ በታታይነት ጉዟቸው ስለጠፉት 5 ባለ ሀብቶች ምን እንደተፈጠረ እና ስለ አነጋጋሪ ጉዞ ሚስጥራቶችን ቪዲዮ ሰርቻለሁ። ቻናሌ ዲስክሪፕሽን ላይ ያለላችሁ ሂዳችሁ ይዩት። በአዲስ ቪዲዮ እስክንገናኝ ፒስ አውት።